ሰላም እንዴት ቆያችሁ? ውድ አምባ ዲጂታል ተመልካቾቻችን ለሐሙስ ዳር 15 2015 ረፋድ ያገኘናቸውን አዳዲስ መረጃዎች ይዘን ቀርበናል። በዚህ መረጃ ሰዓታችን የተለያዩ ጉዳዮችን ይዘናል። እስከ ፍጻሜው አብራችሁን ቆይታችሁ እንድትከታተሉን በአክብሮት እንጋብዛለን። ውድ ቤተሰቦች እንደ ሁልጊዜውም ለእናንተ የምናደርሳቸውን ቪዲዮዎች ላይክ እያላችሁ ለወዳጆቻችሁ ሼር ብታደርጓቸውም ደስ ይለናል። አሁን ወደ ዜናዎቹ እናልፋለን። በቀዳሚነት ወደ ያዝነው መረጃ ስናመራ አብን በኦሮሚያ ክልል በአማራ ብሔር ተወላጆች ላይ እየደረሰ ያለውን ጥቃት ለመከላከል የክልሉ መንግስት አስቸኳይ ጊዜ አዋጅ እንዲያውጅና ፌዴራል መንግስቱን መከላከያ ሰራዊቱን እንዲያሰማራ መጠየቁን ዶይቼ ቬለ ዘግቧል። አብን፣ ኦፌኮንና ኦነግን የአማራ ብሔር ተወላጆችን ግድያ በማባባስ የከሰሰ ሲሆን ኦፌኮ ግን መልሶ አብንን ወንጅሏል። የአብን ከፍተኛ አመራር ቴዎድሮስ ኃይለማርያም በምዕራብ ወለጋ ዞን ኪረም ወረዳ የክልሉ ልዩ ኃይልና ፖሊስ ጭምር በጥቃቱ ይሳተፋሉ ማለታቸውን ዘገባው ጠቅሷል። በአካባቢው የአማራ ክልል ታጣቂዎች ይንቀሳቀሳሉ የሚባለው ሐሰት መሆኑንም ቴዎድሮስ ተናግረዋል። የኦፌኮ አመራር ሙላቱ ገመቹ ግን በአካባቢው የአማራ ብሔር ታጣቂዎች አሉ ማለታቸውንም ዘገባው አመልክቷል። ወደ ተከታዩ መረጃችን ስናልፍ በፌዴራል ደረጃ በዳኞች ላይ ከቀረቡ አቤቱታዎች መካከል 133 የሚሆኑት ውሳኔ አላገኙም ተብሏል። በዳኝነት ስነ ምግባር ላይ ከቀረቡ አቤቱታዎች መካከል 133 የሚሆኑት ውሳኔ አለማግኘታቸውን የፌዴራል ዳኞች አስተዳደር ጉባኤ ጽሕፈት ቤት አስታውቋል። ውሳኔዎቹ የዘገዩት በቀረቡት አቤቱታዎች ላይ ውሳኔ የሚሰጡ አካላት ጉዳዮቹን የሚመለከቱት ከዋና ስራቸው በተደራቢነት በመሆኑ ነው ተብሏል። የዳኞች አስተዳደር ጉባኤ በኢፌዴሪ ህገ መንግስት የተቋቋመ ነጻ የዳኝነት አካል ሲሆን የፌዴራል ፍርድ ቤቶች ዳኞችን መልምሎ ለሹመት የማቅረብ ስልጣን አለው። የፌዴራል ፍርድ ቤቶች ዳኞች የሚመሩበትን የስነ ምግባርና የዲስፕሊን ክሶች የሚታዩበትን የስነ ስርዓት ደንብ የማውጣትና የማስፈጸም ስልጣንም ተሰጥቶታል። በፌዴራል ዳኞች ላይ የዲስፕሊን ክስ በሚቀርብበት ወቅት ምርመራውን የማካሄድ ስልጣን በአዋጅ የተሰጠው ይኸው ጉባኤ ነው። በጉባኤው ስር የሚቋቋመው ጽህፈት ቤት የፌዴራል ዳኞች ላይ የሚቀርቡ አቤቱታዎችን በመቀበል ለሚመለከተው ኮሚቴ መምራት ኃላፊነት ተጥሎበታል። አቤቱታዎችን የሚመረምሩት ኮሚቴዎች የሚያቀርቡትን የውሳኔ ሀሳብ ለጠቅላላ ጉባኤ የሚያቀርበውም ይኸው ጽህፈት ቤት ነው። ለፌዴራል ዳኞች አስተዳደር ጉባኤ ጽህፈት ቤት ባለፈው ዓመትና በዘንድሮ 3 ወራት የቀረቡ አቤቱታዎች ብዛት 185 መሆናቸውን በጽህፈት ቤቱ የፌዴራል ዳኞች ፍርድ ቤት ምርመራና የዳኞች ዲሲፕሊን ጉዳይ ዳይሬክተር አቶ ሀብታሙ ገብረ ጻዲቅ ነግረውኛል ብሎ ኢትዮጵያ ኢንሳይደር አስነብበዋል። ከዳኞች ጋር በተያያዘ የስነ ምግባርና የዲሲፕሊን ኮሚቴ የሚመራው በፌዴራል የመጀመሪያ ደረጃ ፍርድ ቤት ፕሬዚዳንት ነው። ኮሚቴው የጠቅላይ ፍርድ ቤት በከፍተኛና የመጀመሪያ ደረጃ ፍርድ ቤት ዳኞች ተወካዮችን በአባልነት ይዟል። ከዳኞች አስተዳደር ጉባኤ ጽህፈት ቤትና ከተወካዮች ምክር ቤት የተወከሉ አባላትም በኮሚቴው ተካተዋል። በዳኞች ላይ የሚቀርቡ አቤቱታዎችን በተመለከተ የሚተላለፉ ውሳኔዎች ለመዘግየታቸው በምክንያትነት የተቀመጠው የዳኛ አስተዳደር ጉባኤ ስብሰባውን በወር አንድ ጊዜ ማድረጉ ነው። በመጨረሻም የኢትዮጵያ ሶማሌ ክልል ባለስልጣናት በሶማሊያ ራስ ገዝ ጁባላንድ ጌዶ አውራጃ ውዝግብ ውስጥ የነበሩ የአካባቢ አመራሮችን ማሸማገላቸው ተዘግቧል። የኢትዮጵያ ሶማሌ ክልል ባለስልጣናት በሶማሊያ ራስ ገዝ ጁባላንድ ጌዶ አውራጃ ውዝግብ ውስጥ የነበሩ የአካባቢ አመራሮችን አሸማግለዋል ሲሉ የሶማሊያ ዜና ምንጮች ዘግበዋል። የሽምግልና ስነስርዓቱ ትላንት የተከናወነው ዶሎ በተባለች ከተማ መሆኑን ዘገባዎቹ ጠቅሰዋል። ጌዶ አውራጃ ከአልሸባብ ጋር ለሚደረገው ውጊያ ለኢትዮጵያና ሶማሊያ ከፍተኛ ስትራቴጂካዊ ጠቀሜታ አላት። አልሸባብ በቅርቡ በኢትዮጵያ ላይ ድንበር ዘለል ጥቃት መሰንዘሩን ተከትሎ የኢትዮጵያ መንግስት አውራጃዋ ከኢትዮጵያ ጋር በምትዋሰንበት አካባቢ የጸጥታ ቀጠና ማቋቋሙን ዘገባዎቹ አስታውሰዋል። ውድ አምባ ዲጂታል ተመልካቾቻችን ለሰዓቱ ያዝናቸው መረጃዎች እነዚሁ ነበሩ። በሌሎች መረጃዎች ዳግም እናገኛችኋለን። እስከዚያው ድረስ በሰላም ቆዩ። እነዚያ ጉዳዮች ቤት
እነዛ ጉዳዮች ቤት